ሰላም እንደምንቀርማቸዋል የዩቲዩብ ኤጁኬሽናል ቻናል ተከታታዮች ዘላለም ግዛው ነኝ። እንደምንቀርማችሁ ዛሬ ቀጣዩን የመንግስት ሰራተኞች የስነ ምግባር ኮድ ላይ ከሰፈሩት መካከል ሰራተኞች ከሌሎች አግባብ ካላቸው አካላቶች ጋር የሚኖራቸውን ግንኙነት በተመለከተ ይሆናል። ሰብስክራይብ እና የኖቲፊኬሽን ኪን ካልተጫናችሁ እንድትጫኑ እንደዚሁም ከተጠቀማችሁ ላይክ በማድረግ ለሌሎች ወንድሞች እንዲደርስ ደግሞ ሼር በኮሜንት ላይ ሀሳባችሁን ደግሞ በመስጠት እንድትተባበሩ እየጠየቅኩኝ ወደ ዛሬው ትምህርት እንሂድ። እንግዲህ ማንኛውም የመንግስት ሰራተኛ ከተለያዩ አካላት ጋር በተለያየ ጊዜ ግንኙነት ይኖረዋል። እንዴት መገናኘት አለበት የሚለው ነው የምናየው። አምስተኛው ማንኛውም የመንግስት ሰራተኛ ከኩባንያዎች ወይም ማህበራት ጋር ስለሚኖረው ግንኙነት ሲሆን ህጋዊ ሰውነት ባላቸው ተቋማት ውስጥ የሚያደርገውን የግል ተሳትፎና የሚያከናውነውን ማንኛውንም ስራ ለመስሪያ ቤቱ የማሳወቅ ግዴታ አለበት። ከስራው ጋር ተያያዥነት የሆነ የንግድ ኩባንያ ወይም ማህበራት ውስጥ በመሳተፍ ምክንያት የጥቅም ግጭት ሲከሰት ለቅርብ ኃላፊው ወይም ለሚመለከተው አካል ሪፖርት የማቅረብ ግዴታ አለበት። በሚሰራበት መስሪያ ቤት ተወክሎ የሚያደርገው ግንኙነት ህግና የአሰራር ስርዓትን መሰረት ያደረገ መሆን አለበት። ሌላኛውና ስድስተኛው ማንኛውም የመንግስት ሰራተኛ ከተቋማት ጋር ስለሚኖር ግንኙነት ሲሆን ማንኛውም አይነት ግንኙነቶች በህግና ደንብ መሰረት መፈጸም አለበት። ህጋዊ ያልሆነ ጥቅም ለማግኘት የሚደረግ ጥረትን ማስወገድና የሚሳተፉትን የማጋለጥ ግዴታ አለበት። የተቋማትን የእርስ በእርስ ግንኙነት ሊያጎለብት የሚችል ቀና ትብብር የማድረግ ኃላፊነት አለበት። ሰባተኛው እና ሌላኛው ማንኛውም የመንግስት ሰራተኛ ከመገናኛ ብዙሃን ጋር ስለሚኖረው ግንኙነት ሲሆን በከፍተኛ አመራሩ ወይም ጉዳዩ በሚመለከተው የስራ ክፍል ሊገለጽ የሚገባውን መረጃ መስጠት የለበትም። ምስጢራዊ ወይም በህግና በመመሪያ እንዳይገለጹ የተከለከሉ መረጃዎችን ማስተላለፍ የለበትም። ከተሰጠው ተግባርና ኃላፊነት አንጻር በቅንነት፣ በታማኝነት ተገቢና ወቅታዊ መረጃ የመስጠት ኃላፊነት አለበት። በመገናኛ ብዙሃን መረጃ ሲሰጥ የሀገር፣ የህዝብ፣ የተቋም፣ የአመራሮች፣ የግለሰቦች መብት፣ መልካም ስምና ዝና የሚያጎድፍ መሆን የለበትም። ሌላው ማንኛውም የመንግስት ሰራተኛ ዓለም አቀፍ ግንኙነቶች ሲኖሩት መንግስት መስሪያ ቤቱን በመወከል በዓለም አቀፍ ድርጅቶች ስብሰባዎች ላይ ሲካፈል የሀገርን አቋምና ክብር በጠበቀ መንገድ በታማኝነት ሀሳቡን መግለጽና ማቅረብ አለበት። በዓለም አቀፋዊ ስብሰባዎች ላይ የመንግስት ፖሊሲዎችና የሴክተሩን ብሔራዊ ፖሊሲ በማብራራት ማቅረብ አለበት። ከተሰጠው የውጭ ሀገር ተልዕኮ ወደ ሀገር እንደተመለሰ በአግባቡ የተደራጀ ሪፖርት ለላከው አካል የማቅረብ ግዴታ አለበት። በዓለም አቀፍና አህጉራዊ ስብሰባዎች ላይ ከድርጅቶችና ግለሰቦች ጋር በሚደረግ ግንኙነት የሀገርን፣ የመንግስትን፣ የኢትዮጵያን ብሔር ብሔረሰቦችና ህዝቦች የዜጎችን ክብርና መብት የሚነኩ ሀሳቦችን ማራመድና ይህንን የሚደግፉ ጉዳዮችን መፈጸም የለበትም። የሚፈጽሙ ወገኖችንም በጥብቅ መቃወም አለበት። ሌላው እና ዘጠነኛው ዳይሬክተሮች ከፈጻሚዎች ጋር ስለሚኖራቸው ግንኙነት ሲሆን
ማንኛውም ዳይሬክተር ለፈጻሚዎች ግልጽ ተጨባጭነት ያለው ተልዕኮ መስጠት አለበት። ፈጻሚዎች የተሰጣቸውን ተግባር በውጤታማነት በቅልጥፍናና በመልካም ስነ ምግባር እንዲፈጽሙ ተገቢውን አመራር መስጠት አለበት። በአፈጻጸም ለሚከሰቱ ችግሮች ፈጻሚ ሰራተኞችን ከመውቀስ አስቀድሞ ኃላፊነቱን በመውሰድ ለማረምና ለማስተካከል ጥረት ማድረግ አለበት። ሌላው ጥሩ የስነ ምግባር ባህሪ በማሳየት ለሌሎች ሰራተኞች አርአያ መሆን አለበት። ለፈጻሚዎች ስብዕናና አስተሳሰቦች ክብር መስጠት አለበት። በውሳኔ አሰጣጥ ላይ ተጠያቂነት መውሰድ አለበት። ሰራተኞች መብታቸውንና ግዴታቸውን እንዲያውቁ የማድረግ ኃላፊነት አለበት። እንዲሁ ሰራተኞች የስራ ተግባራቸውን በቅንነት በስነ ምግባርና በውጤታማነት መፈጸማቸውን በተጨበጠ መረጃ ላይ ተመስርቶ የመገምገም ኃላፊነት አለበት። ሰራተኞችን በእኩል ዓይን ማየት ለተቋሙ ተልዕኮና ስኬት ድርሻ እንዳላቸው መገንዘብ አለበት። ማንኛውም ፈጻሚ ሰራተኛ የተለየ ጥቅም እንዲያገኝ ከሶስተኛ ወገን የሚመጡ አስተያየቶችን መቀበል የለበትም። በመጨረሻ ማንኛውም ዳይሬክተር በየትኛውም ጊዜ ከፈጻሚና ሌሎች የመንግስት ሰራተኞች ጋር የሚያደርገው የስራ ግንኙነት ከግል ጥቅም ጋር የተያያዘ መሆን የለበትም። በአጠቃላይ እንግዲህ በዛሬው ቪዲዮ ፕሮግራም ያቀረብኩላችሁ ሰራተኞችና ዳይሬክተሮች ከሌሎች ሴክተሩ መስሪያ ቤቶችና ከሰራተኞች ጋር ያላቸው ግንኙነት እንደሚመስል ሲሆን በቀጣይ ተመሳሳይ በሆኑ ጉዳዮች እስከምንገናኝ ድረስ እናንተ ሰብስክራይብ ያደረጋችሁ እና የኖቲፊኬሽን የተጫናችሁ እንደዚሁም አዲስ ሰብስክራይብ የምታደርጉና የኖቲፊኬሽን የምትጭኑ እንድትጫኑ እንዲሁም ላይክ በማድረግ ለሌሎች ወንድሞች እንዲደርስ ሼር በማድረግ በኮሜንት ላይ ያላችሁን ገንቢ ሀሳብ በመስጠት እንድትተባበሩኝ እየጠየቅኩኝ በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩኝ። ቻው።